ጤና ይስጥልኝ ክቡራን ሰልጣኞች፣ ወደ ክፍል ሁለት እንኳን በደህና መጣችሁ። በክፍል ሁለት አውቶካድ በመካከለኛ ደረጃ ኢንተርሚዲየት አውቶካድ በሚል ርዕስ ስር ስድስት ምዕራፎችን እንማራለን። ምዕራፍ አንድ፣ ፕሮጀክትን ማቀድና ማስተካከል። ፕሮጀክትን በአውቶካድ ማስተካከል ደረጃውን የጠበቀ ስታንዳርድ አቀራረብ ዘዴ ያለው ነገር ነው። እያንዳንዱ ዲዛይን እንዴት አፕሮች ማድረግ እንደምንችል ለማየት ከዚህ የሚከተሉትን መከተል ይጠቅመናል። አንደኛ፣ ስዕሉን ለመስራት በቂ እውቀት እንዳለን እርግጠኛ መሆን አለብን። በቂ እውቀት ስንል አውቶካድን መጠቀም ብቻ ሳይሆን ስለምንሰራው ስራ በቂ መረጃ እንደያዝን ማረጋገጥ ያስፈልጋል። ሁለተኛ፣ ምን አይነት ቴምፕሌት ተጠቅመን መስራት እንዳለብን ማወቅ አለብን። ይህም ማለት በሁለት ዳይሜንሽን ተስሎ የሚያልቅ ከሆነ ባለ ሁለት ዳይሜንሽናል ቴምፕሌቶችን መጠቀም፣ በሶስት ዳይሜንሽን የሚሰራ ከሆነ ባለ ሶስት ዳይሜንሽን ቴምፕሌቶችን መጠቀም፣ የትኛውን መጠቀም እንዳለብን አስቀድመን ማወቅ ይኖርብናል። እንዲሁም ደግሞ ማንኛውንም ያገኘነውን ስታንዳርድ ቴምፕሌት ነው ወይስ ስራውን የምንሰራለት ክላያንት ደንበኛችን የመስሪያ ቤት ሊሆን ይችላል፣ የራሱን የቻለ ቴምፕሌት ሊኖረው ይችላል፣ በዛ ቴምፕሌት ነው ወይ የምንሰራለት የሚለውን ለይቶ አውቆ ያን ማስተካከል ያስፈልጋል። በሶስተኛ ደረጃ የምንፈልገውን መረጃ ካሟላን በኋላ የምንሰራውን ስራ በኋላ እናስተካክለዋለን በሚል ሀሳብ መያዝ የለብንም። ከመጀመሪያው ትክክለኛ አድርገን ለመስራት ጥንቃቄ ማድረግ አለብን። እንግዲህ እነዚህን መሰረት በማድረግ አንድ ቀለል ያለ የኮምፒውተር ሴንተር ፍሎር ፕላኑን ብቻ አብረን እንሰራለን። ይህም በሚቀጥለው አሳይመንት አንድ በሚለው የተመለከተው ነው፣ አብረን እናየዋለን። ይሄ ነው ኮምፒውተር ሴንተሩ። መነሻ ነጥባችን እዚህ ላይ ትሆናለች። እዚች ላይ ጀምረን በዚህ በኩል አድርገን እንዲህ ዙረን እንመጣለን። እነኚህ የኮለም ሎኬሽኖች ናቸው፣ ኮለሞች ናቸው። እነዚህ የበር ምልክቶች ናቸው። ይሄን ነው የምንሰራው። እንግዲህ ይሄን ለመስራት አውቶካድን እንከፍታለን። አዲስ ፋይል ማለት ነው። አዲስ ፋይል እንበል። ኒው ፋይል። የምንሰራበት ቴምፕሌት የሁለቱ ዳይሜንሽናል ስለሆነ ኤካድ የሚለውን ነው። በስሪ ዳይሜንሽን የምንሰራ ቢሆን ኑሮ ኤካድ ስሪዲ የሚለውን እንጠቀም ነበረ። ኤካድ ብለን ኦኬ እንላለን። ይሄ አዲስ ፋይል ነው። አሁን ከመነሻ ነጥባችን እንጀምራለን። የላይን ትእዛዝ እናስጀምር። ላይን ከዚህ ከስክሪኑ ላይ ከፈለግነው ቦታ ከዚህ እንጀምር። ወደ ታች የኦርቶን ለማብራት ኦርቶ የሚለውን እዚህ ላይ ክሊክ በማድረግ እናብራው፣ ወይም ኤፍ8ን በመጫን ማብራት ማጥፋት ይቻላል። ወደ ታች በዳይሬክት ዲስታንስ ኢንትሪ ነው የምንጠቀመው። ወደ ታች 10 እንደምታዩት ማውሱ ከመነሻ ነጥብ ወደ ታች አድርጌዋለሁ። 10 ኢንተር። ወደ ግራ 50 ኢንተር። ዳይሜንሽን እኔ ሳነብ አብረን መስራት እንችላለን። ወደ ታች 300 ኢንተር። ወደ ግራ እንደገና 10 ኢንተር። ኢንተር ደግመን እናርግና አሁን ዙም ሁሉን እንዲያሳየን ዜድ ጽፈን ዜድ ኢንተር ኤ ኢንተር። ይሄ ማለት ዙም ኦል ነው ያለው። አሁን በስክሮል ይሄን የማውሷን ዊል በመጠቀም ስክሮል ማድረግ እንችላለን። ስለዚህ ለመቀጠል እንደገና ላይን እንላለን። ካቆምንበት ከዚህ ወደ እቺ 10 ወደ ታች ነው የተሳለች፣ ወደ ጎን ነው 10 ምንሰራ። ካቆምንበት ወደ ግራ 10 ኢንተር። እንደገና በመቀጠል የበሩ ቦታ 90 ኢንተር። እንደገና ወደዛው አቅጣጫ 150 ኢንተር። በዛው አቅጣጫ 30 ኢንተር። ፓን ለማድረግ ስዕሉን ለማንቀሳቀስ መሀል ላይ ያለችውን የማውስ ዊል ተጭነን ይዘን ማንቀሳቀስ እንችላለን። እንደምታዩት የመዳፍ ምልክት አለች። ድሮይንጉን ስኬሉን ሳይቀንስ ሳይጨምር ወደ ጎን ወደ ጎን ወደ ላይ ወደ ታች ያንቀሳቅሳል። በዛ ነው ፓን ማረገው። የት ላይ ነው ያቆምኩኝ? 30ን ስያለሁ። ከዚህ 10ን 90ን ስያለሁ። 150ን ስያለሁ። 30ን ስያለሁ። አሁን ቀጥላለሁ ላይን ብዬ ያቆምኩበት 150 ኢንተር። እንደገና 30 ኢንተር።
እንደገና 140 ኢንተር እንደገና 90 ኢንተር እንደገና 10 ኢንተር አሁን ወደ ላይ እናረጋለን ማውሳችን ወደ ላይ 410 ኢንተር ወደ ጎን 240 ወደ ቀኝ ማለት ነው ኢንተር በመቀጠል 30 ኢንተር በመቀጠል 150 ኢንተር በመቀጠል 30 ኢንተር በመቀጠል 270 ኢንተር በመቀጠል ወደ ታች 10 ወደ ታች አድርገን 10 ኢንተር ወደ ጎን አድርገን 30 ኢንተር አሁን ወደ ታች የበሯ ናት እቺ 90 ኢንተር ኢንተርን ደግመን እንጫናለን እንዲህ ሆነ ከዚህ በመቀጠል የበር ቦታዎቻችን በር እዚህ አለን እዚህ ጋር አለን እዚህ ጋር አለን ሶስቱን ዲሊት አድርገን ክፍት እናርጋቸው የኮለንንም ከግራ ወደ ቀኝ ሄ ቦክስ ሴሌክሽን ያልነው ዊንዶው ሴሌክሽን ኮለሞቻችን እንመርጥና የነሱን ሎኬሽንም እናጥፋቸው ዲሊት እናርጋቸው እቺ ኮለምናት ትቆይ ይሄን ካደረግን በኋላ ለኮለም የሚሆን ላይን ተዛዝ ብለን ኤኒዌር እንሳለ ወደ ታች 10 ወደ ጎን 30 ወደ ላይ 10 ኢንተር ኢንተር ደግመን እቺን ኮፒ ጫፋን ቤዝ ፖይንት ጫፋን ሰጠን እዚች ላይ እና እዚች ላይ ኢንተር እቺን ሴሌክት አርገን ኢሬዝ እናረጋለን ከዛ እቺንና እቺን ኮለም ሚረር ተዛዝ ተጠቅመን በዚህ ሚድ ፖይንት ኦስናፕ ያልበራ ካለ ኦስናፕን እዚ ላይ ክሊክ አርጉ ማብራት ከዛ ሚድ ፖይንት እዚህ ሆሪዞንታል ኦርቶ ስለበራ ኤኒዌር ወስጄ ክሊክ አርጌ ራይት ክሊክ ሚረር አረገልኝ እንደምታዩት ከዚህ በመቀጠል ግድግዳ ለመስራት በ20 ሴንቲሜትር ኦፍሴት አረጋለሁ ኦፍሴት የተዛዝ መስመሩን ይይ ኦፍሴት ዲስታንስ ይጠይቃል 20 ነው ኢንተርልና ይሄን ወደ ላይ አርግልኝ ይለዋለሁ ከዛ እቺን ጫፋን ክሊክ አርጌ ይዤ እዚህ ድረስ ጎትታታለሁ ኢንተርላለሁ አሁንም ኦፍሴት 20 አለኝ የቅድሙ ኦፍሴት ልና 20 ዲፎልት ነው ኢንተር ልዋለሁ ይሄን ወደ ውጭ አርግልኝ ከዛ እቺን ወደ ላይ እንደገና እቺን ወደ ታች አረጋለሁ አሁንም ኦፍሴት 20 አለኝ ኢንተር እቺን ወደ ታች አሁን ኤክስቴንድ እዚህ ድረስ እቺን እና እቺን ትርፉን መቁረጥ ትሪም በዚህና በዚህ ይሄን ይሄን አልፈልገውም ለዋለሁ አሁን የዚችን ጫፍ ይዤ እዚህ ድረስ ጎትታታለሁ አሁንም ኦፍሴት 20 ኢንተር እቺን ወደዚህ አረጋለሁ ኤክስቴንድ እዚህ ድረስ ይሄን ኢንተር አሁን ትሪም በዚህ ላይን ይሄን ቁረጥልኝ ማልፈልገውን ማለት ነው አሁንም ላይን ልና ከዚህ ወደ ታች እንደገና ላይን ከዚህ ወደ ታች አሁን ትሪም በዚህ ይሄና ይሄን እንደገና ትሪም በዚችና በዚች ይሄን ቁረጥልኝ ይለዋለሁ አሁን እቺንና እቺን ኮፒ አድርጌ ከዚህ ቤዝ ፖይንት ሰጠውና እዚች ላይ ወስደዋለሁ የበሬን ቦታ ያመቻቸው ነው ትሪም በዚህና በዚህ ይሄን ቁረጥልኝ ይለዋለሁ ቆረጠልኝ አሁን ላይን ከዚህ ከኮለም በኋላ ምንም ስለሌለኝ ትሪም ልበልና አሁን የሚጠይቀኝ ሴሌክት ኦብጀክትስ ነው የሚል ካቲንግ ኤጅ ነው የሚጠይቅ ዝም ብዬ ራይት ክሊክ ላርክ ከዛ ማንኛውም ኢንተርሴክት የሚያደርጉትን ላይኖች ክሊክ ሳደርግ አውቶማቲካሊ ይቆርጣቸዋል አሁን ኦፍሴት የቀረችኝ 20 እንዳለች ትሁን እቺን ወደዚህ ኢንተር ኤክስቴንድ እዚህ ድረስ እቺን አሁን ትሪም ራይት ክሊክ ይሄን ቀጥታ ካቲንግ ኤጅ ሳልመርጥ ትሪም እንዳልኩ ራይት ክሊክ አደረኩ ማለት ክሮስ የተደራረገ ካገኘህ አንዱ ያንዱ ካቲንግ ኤጅ ነው የመቁረጫ ቦታ ነው እና በዛ አስበው እያልኩት ነው እንደዛ ሆኖ ከታርጓል እቺን አሁን ኦፍሴት እናርጋት በ20 እቺን ወደዚህ ትሪም ትሪም እቺን ቁረጣት ቁረጣት አሁን ላይን ከዚች ወደዚች ልሳል ይሄን ነው የሚመስል አሁን በሬን ለመሳል የበሩን መሃል እዚህ
አሰምራለሁ ከዚህም እንደዛው ላይንልና ከዚህ እዚህ ድረስ አሁንም ላይንልና ከዚህ እዚህ ድረስ አረጋለሁ ሰርክል ሴንተሬ ሚከፈት ወደዛ ስለሆነ ሴንተሩን ይሄን አርጌ ሬዲየሱን እዚህ ድረስ አረጋዋለሁ አሁን እቺን ወደዚህ አካባቢ ላዙራትና ትሪም ቢትዊን ዚስ ኤንድ ዚስ በቋሚውና በዛች መካከል ትርፉን ቆረጥልኝ ይለዋለሁ ቆረጠልኝ አሁን ይሄን ሚረር አድርጌ በዚህ ሚድ ፖይንት ከዚህ ወደዚህ ባለው ወደዚህኛው በራረኩት በተመሳሳይ መልኩ ሰርክል ላለው ሴንተር ይሄ ነው ሬዲየስ እዚህ ድረስ ነው አሁን እቺን ሚከፈት ወደ ውስጥ ስለሆነ እዚህ ድረስ ልክፈታትና ስኬፕ ትሪም በዚህና በዚች መካከል ትርፉን አውጣልኝ እንዲያርግ ይቆርጣለሁ በዚህ መሰረት የኮምፒውተር ሴንተራችንን ጨርሰናል እንዲሁ ቴክስት ከመማራችን በፊት ቢሆን እቺን ኤ ምልክትን ክሊክ አድርጌ ከዚህ ክሊክ ከዚህ ክሊክ ሳደርግ ቴክስት መጻፊያ ቦክስ ይሰጠኛል አሁን ይሄ አሳይመንት ካፒታል ሌተር አሳይመንት ነምበር 1 ኢንተር ሌቨል እና ኮምፒውተር ሩም ብዬ ስም ልስጥ ኦኬ ልበለው እንደምታዩት በጣም ትንሽ ናት መርጬ ስኬል ላለሁ ስኬል ቤዝ ፖይንት ይሄን በስንት በ10 ስኬል አርግልኝ የተዛዝ መስመሩን እዩ 10 ብዬ ኢንተር ስለው ጽሑፋ ተለቅታለች ስቲል ታንሳለች መርጬ ስኬል ቤዝ ፖይንት እዚህ በስንት በ5 ኢንተር አሁን ሪሌቲቭሊ ይሻላል አሁንም በሁለት ስኬል አርግ ስኬል ቤዝ ፖይንት እዚህ በስንት በሁለት ኢንተር እንዲህ አድርጌ አሳይመንት ነምበር 1 ኮምፒውተር ሩም የኮምፒውተር ክፍሌን ሰራሁት ማለት ነው ይሄን ሴቭ እናርገው ፋይል ሴቭ የፋይሉን ስም ኮምፒውተር ሩም ብለን ሴቭ እናርገው anywhere እናንተ ከመይመቻችሁ ልታረጉት ትችላላችሁ እኔ አሁን እዚህ ውስጥ ሌቭል 1 ሬክ ከሚለው ውስጥ ነው ሴቭ ያረኩት ሌቭል 2 እዚህ ውስጥ ላርገው እዚህ ሴቭ አሁን እንደምታዩት የኮምፒውተር ሩም ስሙ እዚህ ላይ መጣል በታይትል ባሩ በዚህ መሰረት ይሄን አሳይመንት ሰራን ማለት ነው ክብራን ሰልጣኞች በዚህ ምዕራፍ መጨረሻ ላይ የተቀመጡ 3 ተጨማሪ መልመጃዎች ይገኛሉ እንዲሁም የሙከራ ጥያቄዎችም አሉ መልሳቸው የተሰጠ እነሱን ሰርታችሁ ከመልሱ ጋር እንድታወዳድሩ በማስታወስ ምዕራፍ 1ን በዚሁ ጨርሳለሁ አመሰግናለሁ